ዶክሌ ባላለው ልቤና ሬ በሽታ እየታከምኩ ነው። ያለሁበት ሁኔታ በጣም ትንሽ ደህና ነኝ፣ እያገገምኩ ነው። ጤና ይስጥልኝ የአዲስ አውት ተከታታዮች። እንግዲህ ምስሉን እንዳያችሁት ወንዶሰን ወይም ደግሞ በመድረክ ስሙ ዶክሌ ብለን እናቀው በጠና ታሞ አልጋ ላይ ነው ያለው። ምስሉ ላይ እንዳያችሁት በአሁን ሰዓት አሜሪካ ሀገር ህክምናውን እየተከታተለ ነው ያለው። እኔ መጀመሪያ ምስሉን ስመለከት ማመን ከብዶኝ ነበር፣ በጣም አድናቂው ስለሆንኩኝ በጣም ከልቤ ተሰምቶኛል። ነገር ግን ያው ሰው ነውና ሰው ደግሞ ይታመማል። ዋናው ነገር እኛ ምኞታችን በፍጥነት እንዲድንልን ነው። ዶክሌ እንግዲህ ሲናገር ከሰማችሁት ትንሽ ድምፁ ስለደከመ በአንደበቱ እንዳለው እንግዲህ የልብና የሪ ህመም ነው ወደ ሆስፒታል የወሰደው እና ይሄ በሽታ ነው እንግዲህ እንደምስሉ ላይ እንዳያችሁት እንደዚህ አቅም አሳጥቶት ሆስፒታል ያስተኛው። ዶክሌ እንግዲህ መታወቅ የጀመረው በተጨቆኑ ቀልዶች ላይ ባቀረባቸው ቀልዶች ነው። ትዝ ካላችሁ እንግዲህ የደዛ ላይ የድመቷ ቀልድ መቼም የሚረሳ ቀልዱ አይደለችም። እንደውም ካልተሳሳትኩኝ ይሄ ዶክሌ የሚለውን ስሙንም ከዛ መድረክ ላይ ያገኘ ይመስለኛል። ራሱ ነው ዶክሌ ብሎ አንድ ስለ አንድ ከደቡብ ከመጣ አንድ ግለሰብ አንድ ሌላ ያቀረቡ ቀልድ ነበር፣ በጣም የሚያስቅ። ህብረተሰቡ በዛ ሰዓት በጣም ፍንድት እያለ ነበረ። ከዛም በኋላ ትኩስ ድንች የሚባለው አንድ እንደዚሁ አጭር ኮሜዲ ለቆ ነበረ፣ በጣም የሚያስቅ ቀልድ። እዛ ላይ የምታስታውሱት ከሆነ ተመስገንም አለ፣ ተመስገን ባትሪም እና ትኩስ ድንች ብዙዎቻችን እንደውም በቃ በጣም ደጋግመን ያየነው ቀልዱ ነው። ሳጅን ደኩሌ ወይም ግርግር የሚለው ደግሞ እሱም እንደዚሁ ገዳይ የሆነ ቀልዱ ነበረ፣ በጣም ከህብረተሰብ ጋር አስተዋውቆታል። ከዛ አይዶል ሾ የሚል ከልጅ ያሬድ ጋር እንደዚሁ ልጅና አባት ሆነው በጣም የሚያስቅ ቀልድ አቅርበዋል። ከዛም ደግሞ ባህላዊ ዶክተር ሆኖ ሐኪም ሆኖ በጣም የሚያስቅ ቀልድ እንደዚሁ ፕሮፌሰሩ የሚል ቀልድ አድርሶን ነበረ። ሌላው ደግሞ አንዴ የትዳር አፈላለጊ ቦታ ላይ ሄዶ ትዳር ፈልጎ በአጋጣሚ ትዳር የሚፈልግለት ሰው አንድ የቡና ቤት ሴት ልጅ አቅርቦለት እና እሱ የሚፈልገው የነበረው እንደውም የቀልዱ ርዕስ ድንግሉ ነው እና እሱ በድንግሉም በጣም ብዙ ሰዎች አውቀውታል። ሌላው እንዲሁ ተመስገነ ባትሪ ጋር ሌቦቹ የሚል በጣም ፍርስ የሚያደርግ አጭር ቀልድ አቅርቦ ለኢትዮጵያ ሕዝብ አቅርቧል። አማረኝ የሚለው እንደዚሁ ቀልድ አለው። ግድቡንም አስመልክቶ አባይ የሚል አንድ ቀልድ ከሞከን ለአክ ጋር እንደዚሁ አድርሶናል። እንደዚሁም የስራ ጠያቂ ሆኖ ጠቅላላ እውቀት የሚባል እንደዚሁ በጣም አስቂኝ የሆነ ቀልድ አድርሶናል። እነዚህ እንግዲህ ከሰራቸው በጥቂቱ ህብረተሰቡ ኢትዮጵያ ሕዝብ በደንብ እንዲያውቁ ካደረጉት ስራዎቹ በጥቂቶቹ የተወሰኑት እነዚህ ናቸው። ዶክሌ እንግዲህ አሜሪካ ከገባ ወደ 6-5 ዓመት ገደማ ይሆነዋል። እዛ የሚተዳደረው በአርቱ ብቻ አይደለም፣ ጎበዝ የጋራጅ ሰራተኛ ነው። ሀገር ቤትም እያለ በዚህ ሙያ ነበር የሚተዳደረው። በ2015 እንግዲህ በኢሳት ቴሌቪዥን ሰፋ ያለ ውይይት ከታማኝ ጋር አድርጎ ነበር። እዛ ላይ እንደገለጸው የተወለደው እንግዲህ አዲስ ዓለም ከተማ ሲሆን ተምሮ ያደገው ግን አዲስ አበባ መድኃኔዓለም ሰፈር ነው። ዶክሌ በአጋጣሚ ወደ አርቱ እንደገባ ለታማኝ አጫውቶታል። እዛ ኢንተርቪው ላይ 2015 በኢሳት ቴሌቪዥን ተላልፏል። እንደውም ጊዜ ካላችሁ ይህንን ኢንተርቪው ብታዩ ብዙ ነገር ስለ ዶክሌ እዛ ላይ ይነግረናል እና አድናቂዎቹ ብታዩት በጣም ደስ ይለኛል። ኢሳት ቴሌቪዥን ላይ የዩቲዩብ ቻናላቸው ላይ ታገኙታላችሁ። ስለ ህመሙ ለማብራራት ያክል ከዚህ በፊት አንድ አይኑ እንደማያይ በአንድ ቃለ መጠይቅ ሲናገር ሰምቼዋለሁ። አሁን ደግሞ ቅድም ቪዲዮ ላይ እንደተመለከታችሁት እዚህ ጋር እንደምትመለከቱት አሁን አሜሪካ ሀገር እየታከመ ያለው እንግዲህ የልብ ህመምና ሪህ የሚባለው በሽታ ነው የያዘው።
ስለ ልብ ህመም ያው ብዙ ውቀት አላችሁ በያስባለው ነገር ግን ይህ ሪህ የሚባለው በሽታ እንዴት ሊይዘን ይችላል ለሚለው ያንድ ደቂቃ መረጃ አለችኝና እሷን ባካፍላችሁ ደስ ይለኛል። ሪህ መጀመሪያ የሚፈጠረው በደም ውስጥ በሚፈጠር ከፍተኛ የዩሪክ አሲድ ክምችት ነው። ዩሪክ አሲድ በሰውነት ውስጥ የሚፈጠረው ፑሪንስ የሚባል የኬሚካል ንጥረ ነገሮች ሰውነት ውስጥ በሚዋሃዱበት ጊዜ ነው። ፑሪንስ የሚባለው የኬሚካል ንጥረ ነገር በስጋ እንቁላልና አሳዎች ውስጥ በከፍተኛ ደረጃ የሚገኙ ኬሚካሎች ናቸው። በደህና ጊዜ ዩሪክ አሲድ ደም ውስጥ ይሟሟና በኩላሊት አማካኝነት ከሰውነት ተጣርቶ ይወጣል። ዩሪክ አሲድ ከመጠን በላይ ከተመረተ ወይም በበቂ ደረጃ ከሰውነት ካልተወገደ ይከማችና በመገጣጠሚያ ላይ ህመም ይፈጥራል ማለት ነው። ሪህ ብዙ ጊዜ ምልክት የሚፈጥረው ያለምንም አስተንግቂያ ነው። ብዙ ጊዜ ሌሊት ላይ ነው የሚጀምረው። ዋናዎቹ ምልክቶች ከባድ የመገጣጠሚያ ህመም፣ ማበጥና መቅላት ናቸው። ሪህ ብዙ ጊዜ ትልቁን የግርጣት መገጣጠሚያ ያጠቃል፣ አውራጣታችን ላይ ማለት ነው። እዚህ ጋር በመስሉ ላይ እንደምታዩት ግን ቁርጭምጭሚት ጉልበት እጅና ጣት ላይም ሊፈጠር ይችላል። ህመሙ በከፍተኛ ደረጃ ስቃይ ሊፈጥር ይችላል። አንድ በበሽታ የታመመ ወታደር እንዲህ ይገልጸዋል፣ እንደምሳሌ ሲያቀርብ ማለት ነው። ይሄ ጽሁፍ በጥይት ተመትቼ አውቃለሁ፣ ተደብድቤ አውቃለሁ፣ በስለት ተወግቼ አውቃለሁ፣ ከሄሊኮፕተር ወድቄ አውቃለሁ። ነገር ግን የአንዱም ህመም ከሪህ ጋር አይነጻጸርም ይላል። እንግዲህ በጣም ኃይለኛ ፔን እንዳለው ነው እንግዲህ እዚህ ጋር ወታደሩ ለማብራራት የተጠቀመው ይህንን ምሳሌ። ሪህ ለኩላሊት ጠጠር የማጋለጥ እድል አለው። እድሜና ጾታ፣ ወንዶች ከሴቶች በላይ ዩሪክ አሲድ ያመርታሉ። ሴቶች ካረጡ በኋላ የሚያመርቱት የዩሪክ አሲድ መጠን ከወንዶች ጋር ይቀራረባል። ሪህ በዘር የሚተላለፍ በሽታ ነው። አልኮል መጠጥ ዩሪክ አሲድ ከሰውነት በበቂ ደረጃ እንዳይወገድ ያደርጋል። የፑሪን መጠኑ ከፍተኛ የሆነ አመጋገብ ለበሽታው ተጋላጭ ያደርጋል። ስር ሰደድ የሆነ የሊድ ንጥረ ነገር ብክለት ለሪህ በሽታ ያጋልጣል። አንዳንድ መድኃኒቶች በሰውነት ውስጥ የሚፈጠረውን የዩሪክ አሲድ ክምችት ይጨምራሉ። ከፍተኛ የሆነ የሰውነት ክብደት ለበሽታው ተጋላጭ ያደርጋል። በቅርብ የተፈጠረ የሰውነት ጉዳትም እንደዚሁ። ሌላ የጤና ችግሮች የኩላሊት በሽታ፣ ከፍተኛ የደም ግፊትና ስኳር በሽታ ለሪህ ህመም ተጋላጭ ያደርጉናል ይላል። በቀን ከሁለት እስከ አራት ሊትር ውሃ መጠጣት፣ አልኮል መጠጦችን አለመጠጣት የሰውነት ክብደትን መቆጣጠር ነው። በተለይ እኛ ሀገር በባህላዊ መንገድ እንደውም ቤተሰብ ጥሬ ስጋ አታብዛ፣ ጥሬ ስጋ ለዚህ ነገር ያጋለጣል ለሪህ በሽታ እንዳይዘ ይባላል። እና የፑሪን ይዘታቸው ከፍተኛ የሆኑ ምግቦች መመገብ ስለማይመከር ብዙ ጥሬ ስጋ መመገብ ለዚህ ነገር እንደሚያጋልጥ የሚነገረው። ለማንኛውም ዶክሌን ከሆስፒታል ወጥቶ የምናየው ቀን ቅርብ ነው ብዬ አስባለሁ። ዶክሌን ለመርዳት ይህንን ምስል ሼር ያደረገን የታማኝ ወንድም ተቦርነ በየነ ነው። እሱም በፌስቡክ ገጹ እንደገለጸው በቅርቡ ኮሚቴ ተቋቁሞ እንዴት መርዳት እንደምንችል ያሳውቀናል። እንግዲህ ምኞታችን ሁሉ ዶክሌ ድኖ ሳቃችን እንደ ድሮ እንዲያበዛልን ነው። በጣም አዝኛለሁ ቁጥር አንድ አድናቂ ነኝና እና እግዚአብሔር እንግዲህ ምሕረቱን ይስጠው ነው የምንለው። በጸሎታችን እናስበው። ለቤተሰቦቹ መልካሙን ሁሉ እመኛለሁ። ላልሰማ ሰሙ አዲስ አውቶች ነን። ዶክል እንግዲህ እግዚአብሔር ምሕረቱን ያወርድልህ። አይዞህ፣ በርታ። ድነህ ደግሞ መልሰን በመድረክ አያለሁ ብዬ ተስፋ አድርጋለሁ። አይዞን ወንድሜ። በጣም ነው ያዘንኩት። እግዚአብሔር እንግዲህ ይርዳህ ነው የምለው። በሚቻለው ነገር መፍትሄውን ስናገኝ በምን መልኩ እንደምንረዳ ስናቅም ያቅማችንን እንረዳሃለን። ዶክሌ አይዞ በርታ ነው የምንለው። በድጋሚ መልካም ጊዜ ይሁንላችሁ በያላችሁበት። አመሰግናለሁ። ሼር፣ ሰብስክራይብ፣ ላይክ አድርጉን። አዲስ አውቶች ነን። በያላችሁበት መልካም ጊዜ ይሁንላችሁ። ቻው።